ይህ የቤተ ክርስቲያናችን የተዋህዶ ድምፅ ነው። ውድ ተመልካቾቻችን፣ የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር መስራችና የበላይ ኃላፊ በሆኑት በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል እየተዘጋጀ በናሁ ቴሌቪዥን በየሳምንቱ እሁድ ማታ ከ3 ሰዓት እስከ 3 ሰዓት ከ30 እንዲሁም በድጋሚ ሰኞ ጠዋት ከ12 ሰዓት እስከ 12 ሰዓት ከ30 አውደ ስብከት የተሰኘው መርሃ ግብር ይቀርባል። ለህይወቱ እንዲጠቀሙበት በታላቅ አክብሮት ተጋብዘዋል። ተከታተሉን። Amen.
ብዙ አባታችን አቡነ ቀውስጦስ አጭር የወንጌል ትምህርት ዛሬ በአባታችን ነው። ትግቡ ወጸልዩ ከመይትባ ውስጥ መንሱት። ወደ ፈተና እንዳትገቡ ትክታችሁ ጸልዩ። ማቴዎስ 26 ቁጥር 40 ጌታ ተናገረ ወደ ፈተና እንዳትገቡ። ከዚህ የበለጠ ፈተና አለ? አዎ። ግፉ አንዱ ባንዱ ላይ የሚሰራው ግፍ በቁና ተሰፈረ፣ አልበቃም በእንቅብ ተሰፈረ፣ በእንቅብ ተሰፈረ፣ ተሰፍሮም ፈሰሰ። ምን ያርግ ታዲያ እግዚአብሔር? አዎ፣ ይኸውም ታጋሽ ነው። እንደ ኃጢአታችን ብዛት፣ እንደ ሰውነታችን ክፋት፣ ፍቅር እንደ መጥፋቱ፣ አንዱን አንዱ እንደ መጥላቱ ሲታይ እሱ ያለው የእኔ ከሆናችሁ እርስ በርሳችሁ ተፋቀሩ ነው። ፍቅር አለ እንዴ ዛሬ? የለም። እናት ልጇን፣ አባት ልጁን፣ ወንድም ወንድሙን፣ እህት እህቷን ከልብ ይፋቀራሉ። የጎሪጥ ነው እኮ ሁሉ የሚተያየው ባፍ ሽንገላ ከራሴ ጀምሮ እኮ ነው። ይጎይ ሀጥ እንዳልቦ ዘይደግኖ ይላል። ሀጥ ሰው የሚከተለው የሚያባረረው ሳይኖር ደረሰብኝ እያለ በጭንቀት ይሸሻል ተብሎ ተጽፏል። አዎ፣ ሰናክሬም እንዲሁ ሆኖ ነው የሞተው ትዕቢት ስለተናገረ። እስቲ ያ እግዚአብሔር የምትለው ያድህን እንደሆነ አያለሁ፣ መጣሁ እኔ ሰናክሬም ብሎ ፎከረበት በስቅያስ። እስቅያስ የእግዚአብሔር ወዳጅ ነው። እኔ አቅሜ እባክህ ተወኝ፣ ኢየሩሳሌምን ሀገር ናት አትውረርብኝ፣ እኔ ምንም አላልኩህም እና እባክህ ይቅር በለኝ ተመለስልኝ እባክህ አለው። እስቲ የምትመካበት ያ እግዚአብሔር የምትለው ያድህን እንደሆነ አያለሁ ብሎ ፎክሮ መጣበት። እሰፈረበት ላይ ቅዱስ ሚካኤል ሰይፉን መዞ ቢያሳየው ወደቀ። እስቅያስ ወደ ቤተ መቅደስ ገብቶ ይኸውላችሁ፣ እንዲሁ እኮ አይደለም እንዲያው እንጸልይ የምንለው ከአባቶቻችን የተጠቀሙበትን ኃይል አይተን ነው። ልብሰ መንግስቱን አውልቆ ማቅ ለብሶ አመድ ነስንሶ እያለቀሰ እየወደቀ እየተነሳ አቤቱ የእስራኤል አምላክ እግዚአብሔር ኃያል አምላክ አንተ በእኔ ምክንያት አንተን ሰደበ ይሄ ትዕቢተኛ። እኔ አቅም የለኝም አቅሜ አንተ ነህ። እኔ ኃይል የለኝም ኃይል ያንተ ነው አለና ተንበርኮ ያለቅስ ጀመር። አባቱ መምህሩ ኢሳይያስም ረዳው በጸሎት፣ አይዞ እግዚአብሔር ይረዳሃል በርታ ጸልይ አለው። ጸልይ አለው አጥብቀ ጸልይ። የወደቀ እየተነሳ እያለቀሰ ሌሊቱን ሁሉን ቅልፍ ሳይዘው ወደ እግዚአብሔር ሲጮህ አደረ። በዚያች ሌሊት መልአክ እግዚአብሔር ቅዱስ ሚካኤል ተልኮ እዚያ ትዕቢተኛው ሰፈር ሰራዊቱ በሰፈረበት ላይ ሰይፉን መዞ ቢያሳያቸው እንደ ቅጠል ረግፈው እንደ ሻሽ ተነጥፈው አደሩ። 88,000 ሰራዊት። እሱ መከራው አላለቀምና ሰባት ራሱን ሆኖ ሰባተኛ እሱ ነው፣ ስድስት አሽከሮች አስከትሎ ወደ ከተማው ሮጠ። ደረሰብኝ እያለ አዎ፣ ቅጠሉ ኮሽ ሲል አሁን ገደሉኝ እያለ እየሸሸ ከተማው ገባ። እዚያ ስፎ ይታል ያገኝ ነው። እግዚአብሔር ተለይቶታላ፣ እግዚአብሔር ተሳድቧላ፣ ኃያል አምላክ ነው የሚያባርረው። እዚያ ቤተ ጣዖቱ ወይኔ አጋለጣችሁኝ እናንተ ጣዖታት፣ አምኜባችሁ ነበር፣ ያን ሁሉ ሰራዊት አስፈጀው፣ ብቻዬን ቀረው፣ ምን ልደርስ ነኝ፣ ወዴት ልገባ ነኝ እያለ እየሰገደ ሲጮህ አድራማሌቅ ሶርሶር የተባሉ ልጆቹ አባታችን ያን ሁሉ ሰራዊት ወስደህ አስፈጀኸው፣ እኔ ካረጀው ካፈጀው ብለህ ነው? እኛ ምን ልንገዛ ነው? እዚህ ብቻ ነው የመጣኸው ብለው በሙቀጫ ዘነዘና ራስ የገዛ ልጆቹ ይውላችሁ ራስ ራሱን ቀጥቅጠው ገደሉት ነው የሚለው። እግዚአብሔር አይጣላ። አዎ፣
زياد كتط الله ميادن يلا السبة تيبي تجزاهن تساربونه يجزاهن وداي كدو سكاسن سلا واردنه سلا تصادبنه تيبي تيعتفال ديابلوس جا واردو تيبي تنو تهوتي هونو سكاس ودقوب مزلي ودنوال تغو وتليو كما يتباو واستمنسوت بقالو حسرت بسونت كفات يليلبو تياو بحر املاك بصلوت حموس لدك مزامتو يسطو مماريا نو ود فتنا انداتكبو ود مكر اسكو ود مكر انس انداتغبو اطبقاچو صليو شجر كممطاتو بفيت ود شجرو انداتغبو اطبقاچو صليو بلو يسطن مماريا نو ለሁላችንም የሚጠቅስማ እስከ ዓለም ፍጻሜ ለምንነሳው ተከታዩ ሁሉ ጸሎት መፍቴ ነው ለችግር መፍቴ ነው ይይታቃል ነው ወኩሎ ዘሳልኩም ጸሎትን ዘተታመኑ ተነሱ ይላል ማቴዎስ 21 22 ላይ አምናችሁ የለመናችሁትን ሁሉ በጸሎት የጠየቃችሁትን ሁሉ ታገኛላችሁ ነው ኢትዮጵያ ሀገር እግዚአብሔር ናት ህዝቡም ህዝብ እግዚአብሔር ነው ጣሊያን በዘመተብን ጊዜ እናቶቻችን የማይቋረጥ ጸሎት ነበራቸው ማታ ማታ ዛሬ እኮ ተጠላተ ደስታ በዛና ሰው ራቁቱን እስከመሄድ ደረሰ ልብሱን ጣላ አበደ ባጢያት ለሰው ወገሱ ልብሱ ነው ልብስ ካለበሰ ምንድነው የጥጋብ ጥጋብ ልብሱን ጥሎ መሄድ ኃጢያት ዘረዘረ በቁና ብቻ ሳይሆን በእንቅብ ተሰፈረ እግዚአብሔር ምን ያርግ ዲ የኛ ልብ ሲሰበር ነው ኮሱም ሚራራው አስቆጣ ነው እኮ አባታችን አባች ሲቆጣ ልጁ ላይ ገርፉም እንዴ በጣም አሳዛይ ጊዜ እኮ ነው ያለንበት ማንም ገሌ ይሻላል ከራስ የጀመሩ ገሌ ይሻላል ምለለም ባሁን ዘመን ሁላችንም አመጸናል በእግዚአብሔር ላይ ወነት የነምላችሁ አመጸናል በደለናል ሁሉ እንደ ፈረጅ ወሮ እንደ ጦር ጉሮሮ ተካክሎ በደለ የተባለው ዛሬ ነው በደለ የተባለው ዛሬ ነው ባንድ ጊዜ በቅጽበት እስቲ ዓለምን አላዳረሰውም የጉድ የጅራፍ የእግዚአብሔር ታ ጅራፍ እኮ ነው የእግዚአብሔር ጅራፍ ነው ያቺ የምረታ ማላይ ትቁብልድ ምናለክስበት ጊዜ ዛሬ ነው እግዚአብሔር ማሪ ቅርባ አምላክ ነው ቸርነቱ ብዙ ነው ከኃጢአታ የኃጢአታችን ክብደት የእግዚአብሔርን ቸርነት አይገታው ምሳሌ ሰጥተዋል አባቶቻችን እፍኝ አሸዋ በአባይ ወንዝ ላይ ቢጥሉት ውሃውን እንደማይለውጠው የኛ ኃጢአት የእግዚአብሔርን ቸርነት አይለውጠውም ተብሏል እንዴት ደስ የሚል ነው እኛ ካለቀስና ከተመለስን ልባችንን ከሰጠ ነው ይቅርበለን በድለን አልካል መታመን ይገባል በሰራነው ኃጢአት ውሸት የለም አዎ በድለናል ግን አንተ ማሪ ነህ በለው አንተ ይቅርባይ ነህ ካንተ ወዲያ መሸሻ የለንም ሀገም ማድረንም አድነንም ሰባት ጊዜ በቀን ውሃ ብታጠብ አንተ ካረዳኝ አንተ ካላዳንከኝ አልድንም እንበለው ይሄ ከሆነ እኮ ይደርስልናል ይሄ ከሆነ ያድነናል ለኛ ሳይሆን ለህፃናቱ ምንም ያልበደሉት ህፃናት አሉ ከኛ ስለተወለዱ ምን ወጣቸው ይቀጡ ይሄ ነው የሚሰማኝ የእግዚአብሔር ያለ ይያሉ ነው ቢጮሁት እና እስቲ እንዲያው በስራችን እንደንግጥ እስቲ በሰራነው ኃጢአት ንጸጸት ንሳ ማለት ምን ማለት ነው መጸጸት ማለት ነው በድያለሁ ማለት ነው ታምኑ ኃጣው እስከ መስቀል ሞት ደርሰህ መከራ የተቀበልክ ተጠማሁ ባለ ጊዜ ሐሞትን መራራውን ሐሞት ከከርቤ ጋር አቀላቅለው ጋቱት ነው የሰው ልጅ ለምን መጣ እግዚአብሔር ኢየሱስ ክርስቶስ ሰው ለማዳን ማን ነው ጋተው ሰው
መራራ ሞትን በመስቀል ላይ ተጠማው ሲል ማን ነው የጋተው ሰው? አዎ ይሄ ያሳፈረናልኛ። ማን ነው በስ በአምስት ጭንካር የቸነከረው ሰው? ለማን ብሎ ለሰው? ትርጉሙ ይጠፋል እኮ በጣም ያስቸግራል። ኡስታዝ ያሁ መጣ፣ ወደ ወገኖቹ መጣ። ወሊያሁ ሰይት ወክፍዎ፣ ወገኖቹ ግን አልተቀበሉትም አለ ዮሐንስ። አያሳዝንም? ሰውን ለማዳን ወደ ሰው መጣ፣ ሰዎች አልተቀበሉትም። ወለለሰት ወክፍዎ አቦሙ ሱልጣነ ወልደ እግዚአብሔር ይኩኑ ለላምኑ በስሙ። ቢያምኑበትስ ምን ይጠቅም ባያምኑበትስ ምን ይጎዳ እንዳትሉ አለ ዮሐንስ ይጽፍ። ላመኑበት በስሙ ላመኑ ሰዎች የእግዚአብሔር ልጆች ሆኑ ዘንድ ልጅ ስልጣን ሰጣቸው። እኔም እናንተ ሁላችንም እንዲህ ተሰብስበን ቅዱስ ቃሉን በተመስጦ ለመስማት የቻልነው የእግዚአብሔር ልጆች እንድንሆን ስልጣን ስለሰጠን ነው። የእግዚአብሔር ልጆች በመሆናችን ነው። ለዚህ ያበቃን ክብር ምስጋና ይግባው። አዎ እና ልጆቼ የእናንተን ህሊና ለመበጥበጥ አይደለም። እኔ ህሊና ያላርፍ ብሎኝ ነው፣ ወድጄን አይደለም። ይሄ በዛ እንዴ? ከዚህ የበለጠ ያምጣ ቀባሪ እንዳናጣ። አዎ እሱ ደግሞ ቸር ነው፣ ማንም አይነግረው፣ የእያንዳንዳችንን ጉዳይ ያውቃል፣ ማንንም አይጠይቅም፣ ሁላችንንም ነጋሪ ሳይሻ ያውቃል የእኛን ማንነት። እንዲያው ለምክር ያህል እንደ አባትነቱ ወበከመ እምህር አብ ውሉዶ ከማሁ ይምህሮም እግዚአብሔር ለለ ይፈርህዎ ይላል። አባት ልጁን ለልጁ እንደሚራራ ይላል። ልጅ ያጠፋል አይደለ? ሲያጠፋ ጥፋቱን አውቆ ልጁ እጁን እያርገበገበ አባዬ የዛሬን ተወኝ አጥፍቻለሁ ተወኝ ሲገርፈው እኮ ነው። ሁለተኛ አይለምድም ራርቶ ይተዋል። ወበከመ ይምህር አብ ውሉዶ፣ አባት ለልጁ እንደሚራራ እግዚአብሔር ለሚፈሩትም ይራራላቸዋል፣ አባት ነውና ይላል ነቢዩ። ይሄ ነው የሚያስደስተን። እኛ እግዚአብሔር አይጨክንም፣ አባታችን ነው። ከአባትም በላይ አባት እግዚአብሔር ያዘዛቸው እንዲያሳድጉ ከእግዚአብሔር አደራ የተቀበሉ ናቸው እናትና አባት። እውነተኛው እናትና አባት የሚባለው እግዚአብሔር ነው። በለቅሶ ይጀምረዋል ይህን ዓለም። ሲሄድስ በለቅሶ አይደለም የሚሰናበተው? ታዲያ ለዚህ ነው ለምንድን የምንጋደለው? ይሄ ብርቅ ሆኖ በለቅሶ ጀምረን በለቅሶ ለምንፈጽመው ዓለም እርስ በርሳችን ለምንድን ነው የምንራኮተው? ልብ ማጣት ነው፣ ልብ ማጣት ነው፣ አለማስተዋል ነው። ልብ ይስጠን እግዚአብሔር። አዎ አባት፣ ከአባትም አባት። አባት አንዳንድ ጊዜ ይከዳል፣ ክጃለሁ ይላል እኮ ሲናደድ። እግዚአብሔር ግን አይክድም። ሰው ካልካደው በቀር አይክድም፣ በጭራሽ ክዶ አያውቅም። ግን ሰው ሲክደው እሱም ይክዳል። እግዚአብሔር በምንም አይነት መጀመሪያ አይክድም ሰው ካልካደው። አባትነቱ የታመነ ነው። ከእናትም በላይ እናት ነው። አንተ አቡነ ወአንተ እምነ ነው የምንለው። አንተ አባታችን፣ አንተ እናታችን ነው። እምነት ማለት ይሄ ነው። አዎ ልጆች፣ እናት በችግር ጊዜ ልጇን አልበላችም እንዴ? ወይ ግሩ! እግዚአብሔር እኮ ከተለየ ምግቡን ካልሰጠ መተማመን የለም እኮ። ልጇን በልታለች። በኤልሳ ዘመን ልጇን በልታለች። እሱ ብቻ አይራቅ፣ እሱ ብቻ አይክዳ። እግዚአብሔር ከእኛ ጋር ይሁን እና እምነታችን በእግዚአብሔር ላይ ሆኖ እግዚአብሔርን ሳናስቀይም ብናስቀይመውም በንስሐ ተጸጽተን ኃጢአታችን ተናዘን ይቅር በለን እንበለው። ይህን የተቃጣ መቅሰፍት አርቅልን እንበለው። ያርቅልን፣ የሰማነውን በልቦናችን ያሳድርብን፣ ጸሎታችንን ይቀበልልን። እንዲያው እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት አይፍረድብን። መሐሪ ይቅር ባይ ቸር ሰው ወዳጅ ነውና እንደ ቸርነቱ ብዛት
በጥቃማቱ አለ ምረቱ በማአቱ ጎን ምረቱ አለ በምረቱ ጎን ማአቱ አለ ማአቱን ትቶ ምረቱን ያድርግልን የቸርነቱ ስራ ይስራልን ቃል ህይወት ያሰማል በእድሜ በጸጋ ይጠብቅል ለዘላለሙ አሜን እግዚአብሔርን አመስግኑ ቸር ነውና ለስጋ ሁሉ ምግብን የሚሰጥ የሰማይን አምላክ አመስግኑ ምሕረቱ ለዘላለም ነውና አቤቱ ማር ይቅር በለን አቤቱ ማር ይቅር በለን አቤቱ ማር ይቅር በለን ስለና ከማቶ ይሰውረና በምረቶ በእንተ ማርያም ወላዲቶ ስማነ አምላክነ ወመዳኒነ ስማነ አምላክነ ወመዳኒነ ስማነ አምላክነ ወመዳኒነ ክራላይሶ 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 እንደ ቸርነት አቤቱ ማረን አቤቱ ማረን እንደ ምሕረት ይቅርታን ስጠን የቀርታን ስጠን ከኃጢአት የማንሳ ከክፉ በደል ከክፉ በደል ለዛ ክፉ ኃጢአት እንዳልሆነ አትሎል እንዳልሆናት ሎሊ እኔ ሳመጻ በደልን ሳውቀው በደልን ሳውቀው ከቶ የሚያድነኝ ቸርነት ነው ምሕረት ነው አንተን ብቻ በደል ክፉም አደረግው ክፉም አደረግው አሁን ይቅር በለኝ ከፊት ወደቅው ከፊት ወደቀው ከፊት ወድቄ
ስለምናንተን መውደቄን ተመልከት አምላከ ብርሃን አምላከ ሰላም ትጠብቅ ዘንድ አገራችንን ኢትዮጵያን አምላክ ሆይ ላክል ቅዱስ ሚካኤልን ቅዱስ ገብርኤልን አሁን ታሳርግ ዘንድ ጸሎታችንን ልመናችንን ታይላ አክል ርስትናትን ድንግል ማርያምን አሁን ታርግ ዘንድ ማህበራችንን መላችንን አባት ሆይ ላክል አቅሊጦስን መንፈስ ቅዱስ ምላ ነቢያትን ምላ ሐዋርያትን የተቀበለ አምላካችን ምላችንን ጸሎታችን ተቀብሎ ምሕረቱን ቸርነቱን ላክልን። ከመቤታችን እቷን በረከቷን ጣዕሟን ፍቅሯን ያሳድርብን። መዋዕለ ጾሙን በሰላም አስፈጽሞ ለብርሃነ ትንሣኤው በሰላም ያድርሰን። ይህን የተቃጣ መቅሰፍት በቸርነቱ ያርቅልን። የቸርነቱን ይስራ ይስራልን። እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት አይፍረድብን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት ራስጠን ዛሬ፣ በደላችን ሙሉ ይቅር በለን እኛን የበደሉ ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ፣ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። አሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ደስ ይበልሽ፣ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን፣ ኃጢአታችንን ያስተስርይልን ዘንድ ለዘላለሙ አሜን። የራሳችሁን ዝቅ ዝቅ አድርጉ። ኑዛዜ ጌታችን አምላካችን መድኃኒታችን ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ በደልን ይቅር ባይ ለአባቶቻችን ለሐዋርያ ስልጣንን የሰጠ ከልጅነት እስከ እውቀት የሰራችሁትን ኃጢአታችሁን ያስተስርይላችሁ። አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ልጆች ከዚህ የተሰበሰባችሁ ሁሉ ከኃጢአት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን ያደርገን ዘንድ እግዚኦ ማረን። ክቶስ 12 እንበል በእንተ እግዝእትነ ማርያም ማረን። ክቶስ ባልዮ በነቢብ በገቢር የተሰራውን ማይሰራ ኃጢአት እግዚአብሔር ይፍታ።